ሚስጥልን የለቱ ኖሮቹ ዘንላችሁ ቀርበናል ጋር መሰረት ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ አመት በዚህ ቀን ከሹመት በኋላ ባደረጉት ንግግር ይህንን ብለው ነበር የአቶ ኃይለማርያም የስልጣን መልቀቅ ጥያቄ ለአፍሪካ ምሳሌ የሚሆን ነው ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ እንሆናለን የዲሞክራሲ ግንባታ መደማመጥን ይፈልጋል መንግስት የዲሞክራሲ መብት እንዳይስተጓጎል በጽናት ይሰራል ከኤርትራ መንግስት ጋር ያለው አለመግባባት እንዲያበቃ እንሰራለን የትምህርት ጥራትን ከማስጠበቅ አንጻር በርካታ ስራዎች አሉብን ይሰራሉ የጂቲፒ ሁለት አፈጻጸምን የሁለት ዓመት ተኩል አፈጻጸምን በመገምገም የፖሊሲ እርምጃዎችን በመውሰድ ፈጣን የኢኮኖሚ እድገት ለማምጣት ይሰራል ለወጣት የሥራ ዕድል መፍጠር ብቻ ሳይሆን ወጣት ባለ ሀብት እንዲፈጠር እንሰራለን ቃል ገባለሁ ዋና ተዋናይ ግን ራሱ ወጣቱ መሆኑን መረዳት አለበት ለሴቶች ሁሉን አቀፍ ተጠቃሚነት መንግስት በቁርጠኝነት ይሰራል ችግሮቻችንን ተለያይተን ቀርቶ አብረን ሆነን እንኳን ለመፍታት አመታት ያስፈልጉናል በውጭ የሚኖሩ ኢትዮጵያን ለሁላችንም የምትበቃ ሀገር አለችንና ወደ ሀገራችሁ ብትመጡ እጃችንን ዘርግተን እንቀበላችኋለን ተፎካካሪ ፓርቲዎች በሰጥቶ መቀበል መር የምናደርገው ጥረት ላይ እንድታገዙን ጥሬን አቀርባለሁ ድርጅቴ ኢህአዲግ ለዚህ ስላበቃኝም አመሰግናለሁ አርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ በባህር ዳር ከተማ የጠራው ህዝባዊ ውይይት ተቃውሞ ገጥሞታል አርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ በባህር ዳር ከተማ ክልል ምክር ቤት አዳራሽ በሀገሪቱ ወቅታዊ ሁኔታና ከህዝብ ለሚነሱ ጥያቄዎች ምላሽ ለመስጠት የጠራው ህዝባዊ ውይይት ተቃውሞ ገጥሞታል ወጣቶች ግንቦት ሰባት የአማራ ጠላት ነው በማለት ውይይት በተጠራበት አዳራሽ አካባቢ ተቃውሞ አስነስተዋል ንቅናቄው ለአዳራሽ ውይይቱ ተሳታፊዎችና በማስታወቂያና በመግቢያ ወረቀት መጋበዙን የውይይት ኮሚቴ አባል አቶ አለሙ ፈጠነ ተናግረዋል ነገር ግን ወጣቶች ወደ አዳራሽ በመግባት የሰቀልናቸውን ጽሁፎች አውርደውብናል የራሳቸውን ጽሁፍ በመስቀል አከናውነዋል ብለዋል አቶ አለሙ ተቋሙ ያቀረቡት ወጣቶች በበኩላቸው ግንቦት ሰባት የአማራን ብሔርተኝነት የሚያዳክም በኢትዮጵያ ስም አማራን እንደሚያደራጅ የሚያሴር ሀገሪቱ በብሔር ፖለቲካ መወጠሯን እያወቀ አማራ ብቻ ስለ ኢትዮጵያ እንዲያቀነቅን የሚወተውት ጸረ አማራ ነው ብለዋል ንቅናቄው ለሚያስፈልጋቸው ግለሰቦች ብቻ ወደ ስብሰባው መግቢያ ወረቀት አዘጋጅቶ ህዝቡ ላወያይ ብሎ ማሰብ ተገቢነት የለውም ያሉት ወጣቶቹ የግንቦት ሰባት ከፍተኛ አመራሮች በክልል ምክር ቤት ቅጥር ግቢ ውስጥ አባሎቶቻቸውን ሰብስበው ውይይት ማካሄድ እንዳልቻሉና ስብሰባው ወደ ቀጣይ ጊዜ እንደተራዘመ ተናግረዋል የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ በስልክ ባስተላለፉት መልእክትም ስብሰባው ለሌላ ጊዜ መራዘው እና ተፎካካሪ ፓርቲዎች የተስማሙበትን የጋራ የቃል ኪዳን ሰነድ መሰረት በማድረግ ቀጣይ ስራ ለሰብአዊ መብት ኮሚሽን እጩ ዋና ኮሚሽነርነት 89 ግለሰቦች ለጥቆማ አቀርበዋል በህዝብ ቶኪዎች ምክር ቤት የሰብአዊ መብት ኮሚሽን እጩ ዋና ኮሚሽነር አቅራቢ ኮሚቴ 89 ግለሰቦችን ለጥቆማ መቅረባቸውን አስታውቋል መብት ኮሚሽን እጩ ዋና ኮሚሽነር አቅራቢ ኮሚቴ ጸሐፊ ዶክተር ተመስገን ባይሳ እንደገለጹት ጥቆማው ከመጋቢት አንድ እስከ መጋቢት 2 ቀን 2011 ዓ.ም ድረስ ተካሂዶ የእጮች ምዝገባ ተጠናቋል እንደ ፋና ብሮድካስቲንግ ዘገባ ህብረተሰቡ እጩ ዋና ኮሚሽነር መጠቆም እንደሚችል ሚዲያን በመጠቀም ማስታወቂያ መናገሩ ጠቅሰዋል የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የጥቆማው ሂደት ግልጽና አሳታፊ እንደነበር መናገራቸውን ከምክር ቤቱ የተገኘው መረጃ ያመለክታል የእጩ ተመዝጋቢዎችን የስራ ልምድና የትምህርት ማስረጃ ለማሰባሰብ ተጨማሪ ጊዜ እንደሚያስፈልግ ለኮሚቴ ሀሳብ ቀርቦ ኮሚቴው በጉዳዩ ላይ መክሮ በሁለት ቀናት ውስጥ ስራውን ለማጠናቀቅ ወስናል ነው ያሉት ከአለመረጋጋት ስጋት እንደወጡ አስተየታቸውን የሰጡ የጅጅጋ ነዋሪዎች ተናገሩ የአማራ ክልል የስራ ኃላፊዎች ባለፈው ጅጅጋ ላይ በነበረው አለመረጋጋት ጉዳት የደረሰባቸውን የአማራ ተወላጆችና የእምነት ተቋማትን ጉብኝተዋል የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀ አያሌው በወቅቱ የደረሰው ጉዳትና መፈናቀል አሳዛኝ መሆኑን ተናግረዋል ማህበረሰቡን በማደራጀት ራሱን ከጉዳት መከላከል እንዳለበት ነው ያሳሰቡት መንግስትም የዜጎችን መብት በፍትሐዊነት ማስጠበቅ እንደሚገባው ምክትል ርዕሰ መስተዳደሩ ተናግረዋል የኦዴፓ የፖለቲካ ዘርፍ ኃላፊ አቶ ደሴ ጥላውን ደግሞ ቦታው የፖለቲካ ቁማር የተካሄደበት መሆኑን የተናገሩት ኦዴፓ የአማራን ህዝቦች መብት አስጠብቃሉ ሲል ይህንን ለመከላከል ቁርጠኛ በመሆን ነው ብለዋል አቶ ደሴ በከተማ ጉዳት ከደረሰባቸው ግለሰቦች መካከል አቶ ስንታየ እሸቱ ጅጅጋ ላይ ተወልዶ ማደጋቸውንና የቀድሞን አመራር ተቃውመዋል በሚል ከአባታቸው የወረሱትን መኖሪያ ቤትና ሆቴል በማፍረስ ቦታቸው ተወስዶ እንደነበር ተናግረዋል በዚህ ምክንያት እስከ ቤተሰቦቻቸው ለእንግልት ተዳርገው ቆይተዋል የአሁኑ አስተዳደር ግን ቦታቸው እንዳስመለሰላቸውን የተናገሩት ሌሎች አስተያየት ሰጪዎች ከነበረባቸው ያለመረጋጋት ስጋት እንደወጡም ተናግረዋል የሀገሪቱን ሰላም ለማስጠበቅ በጋራ እንደሚሰሩ ፓርቲዎች አስታወቁም ከቅርብ ጊዜያት ወዲህ በሀገሪቱ የተለያዩ አካባቢዎች በተከሰቱ ግጭቶች ምክንያት የዜጎች መፈናቀልና የጸጥታ መደፍረስ ችግሮች ጎልተው በመምጣታቸው ለሀገሪቱ ሰላም መረጋገጥ ከመንግስት ጋር በመሆን እንደሚሰሩ የኦሮሞ ዲሞክራሲ ግንባርና የአረና ትግራይ ለዲሞክራሲና ለዋላዊነት ፓርቲዎች አስታወቁም። የኦሮሞ ዲሞክራሲ ግንባር ፕሬዝዳንት አቶ ሌንጮለታ በተለይም ለአዲስ ዘመን እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡባቸው የመጀመሪያ ወራት በሀገሪቱ አንጻራዊ ሰላም ታይቷል ይሁንና ከቅርብ ጊዜ ወዲህ በሀገሪቱ የተለያዩ አካባቢዎች ግጭትና የህዝብ መፈናቀል በመታየቱ መጠነኛ የሰላም መደፍረስ ተከስቷል በመሆኑም ፓርቲው የሀገሪቱን ሰላም ለማረጋገጥ ከመንግስት ጎን ሆኖ እንደሚሰራ ተናግረዋል እንደ ፕሬዝዳንቱ ገለጻ በአንድ አገር ውስጥ ለውጥ ሲመጣ የጸጥታ መደፍረስ ሁሌም የሚከሰትና የሚጠብቅ ነው በኢትዮጵያ ደግሞ ህዝቡ ለረጅም ዓመታት በብሶት ውስጥ የቆየ ከመሆኑ አኳያ ሰላም መደፍረሱ ሊደነቅ የሚገባ ጉዳይ አይደለም ህዝቡ ህግ አክባሪ ጨዋና ፈሪያ እግዚአብሔር ያለው በመሆኑ የሰላሙ መናጋት እንብዛም አደጋ ላይ አልጣለውም በአሁኑ ወቅት የሚታየው የሰላም ሁኔታ ከቁጥጥር ውጪ እየወጣ እንዳልሆነና በቀላሉ ማረጋጋት እንደሚቻል የገለጹት ፕሬዝዳንቱ ለዚህም የበኩሉ ሚና እንደሚጫወት ተናግረዋል ፓርቲያቸው ከኦሮሞ ዲሞክራሲያዊ ፓርቲ ጋር ለመዋሃድ ከውሳኔ ላይ መድረሱን የጠቆሙት አቶ ሌንጮ በቀጣይም በጸጥታና በሰላም ጉዳዮቹ ዙሪያ ከፓርቲው ጋር በትብብር እንደሚሰራ አስታውቀዋል የአረና ትግራይ ለዲሞክራሲያና ለዋላዊነት ሊቀመንበር አቶ አብርሃ ደስታ እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ አብዛኛው ህዝብ ለውጡን ሲደግፍ ቆይቷል ይሁንና ህዝቡ የመጣውን ለውጥ በተጨባጭ መጠየቅ በመጀመሩና ተግባራዊ እንዲሆን በመሻቱ በተለያዩ የሀገሪቱ አካባቢዎች ላይ ግጭቶችና መፈናቀሎች እንዲሁም የጸጥታ መደፍረሶች ተከስተዋል ይህ ሊሆን የቻለው በኢህአዲግ ፓርቲ ውስጥ ያለመግባባት በመኖሩና ሁሉም ወደ የራሱ ብሔር እየገባና ፉክክር እየያዘ በመሆኑ ነው እንደ ሊቀመንበሩ ገለጻ ለሀገሪቱ ሰላም መረጋገጥ ሁሉም ኃላፊነት አለበት በተለይም ሁሉም የመንግስት አካላት ህገ መንግስታዊ ስርዓትንና ጸጥታን የማስከበር ግዴታ አለባቸው በሁሉም የሀገሪቱ ክፍሎች የቁጥጥር ስነ ስርአቱ ማጠናከር ህዝቡን በመንግስት ላይ ተስፋና እምነት እንዲኖረው ማድረግ ይጠበቅባቸዋል ፓርቲያቸው ቅድሚያ የሚሰጠው ጉዳይ ለሰላም መሆኑን ሊቀመንበሩ ገልጸዋል የህዝብ ህልውና እንዲጠበቅ በሀገሪቱ መረጋጋት እንዲሰፍንና ዲሞክራሲ እንዲረጋገጥ በጋራ እንደሚሰሩም ጠቁመዋል በቅርቡ የጠቅላይ ሚኒስትር ጽህፈት ቤት አዲስ ወግ በሚል ባዘጋጀው የውይይት መድረክ ላይ የዲሞክራሲ ስርዓት ግንባታና ማጽናት በኢትዮጵያ ተግዳሮቶች ቀጣይ አካሄዶች በሚል ረዕሰ ጉዳይ ላይ ሁለቱ ፓርቲዎች ሀሳባቸው መግለጻቸው የሚታወስ ነው ሶስት ሺ መቶ አርባ ሰባት የጎዳና ላይ ነዋሪዎች የተነሱ ሲሆን ከእነዚህ መካከል ሰባት መቶ አንድ ከቤተሰቦቻቸው ጋር ተገናኝተዋል የጎዳና ላይ ነዋሪዎችን በዘላቂነት ለማቋቋም የተመሰረተው የማህበራዊ ትረስት ፈንድ ባደረገው ጥረት እስካሁን ሶስት ሺ መቶ አርባ ሰባት የጎዳና ላይ ነዋሪዎችን ማንሳት ሲቻል ከነዚህ መካከል ሰባት መቶ አንድ ከቤተሰቦቻቸው ጋር የተገናኙ ሲሆን ቀሪዎቹ ህይወታቸውን በዘላቂነት ለመቀየር የሚያስችሉ ስራዎች እየተከናወኑ መሆኑን የተነገረው ለአዲስ አበባ ማህበራዊ ትረስት ፈንድ ድጋፍ ላደረጉ ተቋማትና ግለሰቦች ምስጋናና እውቅና የመስጠት መርሃ ግብር ተካሂዷል ለዚህ ስራ ድጋፍ ላደረጉ አካላት እውቅና ለመስጠት በተዘጋጀው ዝግጅት ላይ የተገኙት ኢንጂነር ታከለ ኡማ እስካሁን ማገገሚያ የገቡትን ስራ የማስጀመርና ከቤተሰቦቻቸው ጋር የመቀላቀል ስራው ተጠናክሮ እንዲቀጥልና በቅርቡም ተጨማሪ የጎዳና ላይ ልጆችን የማንሳትና ወደ ማገገሚያ ማዕከል የማስገባት ስራ እንደሚካሄድ ጠቅሰዋል ተናሺዎች በስካሁኑ የማገገሚያ ቆይታቸው የተለያዩ የሙያ ስልጠናዎችንና የስነ ልቦና ትምህርቶችን እንዲያገኙ ለውጭ ምንዛሬ ክምችት የተለየ መፍትሄ ካልተገኘ ከነዳጅ ና ከመድኒት ግዢ በስተቀር ሌላ ጥያቄ ማስተናገድ እንደማይቻል ታወቀ የልማት ባንክ የማይመለስና አጠራጣሪ ብድር 18 ቢሊዮን ብር ደርሷል በ3 ወራት 344 ሚሊዮን ብር መክሰሩም ተገልጿል በቀጣዮቹ ወራት በተለየ ሁኔታ ተጨማሪ የውጭ ምንዛሬ ካልተገኘ በስተቀር ከነዳጅና ከመድኒት ግዢ በዘለለ የኢኮኖሚውን ፍላጎት ማስተናገድ እንደማይቻል የብሔራዊ ባንክ ገዢ አስታወቀ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የ2011 በጀት ዓመት የ8 ወራት የስራ አፈጻጸም ሪፖርታቸውን ለህዝብ ቶኪዎች ምክር ቤት ባቀረቡበት ሐሙስ መጋቢት 19 ቀን 2011 ዓ ም ወቅት ነው ይህንን የተናገሩት የባንኩ ገዢ ለምክር ቤቱ ባቀረበው ሪፖርት ባለፉት ስምንት ወራት አገሪቱ ለውጭ ገበያ ከምታቀርባቸው ሸቀጦችና አገልግሎቶች የተገኘ የውጭ ምንዛሬ 164 ቢሊዮን ዶላር መሆኑን አመላክተዋል በተጠቀሱት ወራት ከውጭ ንግድ የተገኘ የውጭ ምንዛሬ በ2010 ዓ.ም ተመሳሳይ ወቅት ከተገኘው መጠን ጋር ሲነጻጸር በ94 በመቶ ያነሰ እንደሆነ ገልጸዋል ከግለሰቦችና መንግስታዊ ካልሆኑ ድርጅቶች የተላከ የሐዋላ ገቢ በአጠቃላይ የ38 ቢሊዮን ዶላር እንደሆነም አስረድተዋል በተቃራኒው ባለፉት ስምንት ወራት አገሪቱ ከውጭ ላስገባቻቸው ምርቶች 1 ነጥብ 5 ቢሊዮን ዶላር ወጪ መደረጉን ይህም ወጪ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ13 በመቶ ብልጫ እንዳለው ገልጸዋል በተጠቀሱት ወራት ከወጣው የውጭ ምንዛሬ ውስጥ ለንዳጅ ገዢ የተከፈለው 17 ቢሊዮን ዶላር ከፍተኛውን ድርሻ እንደሚይዝ አስታውቀዋል በተጠቀሱት ወራት ወደ አገር ለገቡ ሸቀጦች የተከፈለው የውጭ ና ወደ ውጪ ከተላኩ ሸቀጦች የተገኘው የውጪ ምንዛሪ መሃል የ8.9 ቢሊዮን ዶላር የንግድ ሚዛን ጉድለት እንደሚታይ የገለጹት የብሔራዊ ባንክ ገዢ የተገለጹት ጉድለት የተሸፈነው ከአገልግሎት ወይም በዋናነት ከአየር ትራንስፖርት አገልግሎት ከውጪ በኋላ ከተላከ ገቢና ከውጭ ከተገኘ እርዳታና ብድር መሆኑን አስረድተዋል በአሁኑ ወቅት ያለው መጠባበቂያ የውጭ ምንዛሪ ክምችት የ26 ወራት ፍላጎት ለመሸፈን ብቻ የሚበቃ እንደሆነ ገልጸዋል የንግድ ማህበረሰቡ የውጭ ምንዛሪን በተመለከተ የሚያቀርበውን ሮሮ በመጥቀስ የምክር ቤት አባላቱ ስለ መፍትሄው ማብራሪያ የጠየቁ ሲሆን የባንኩ ገዢ በሰጡት ምላሽ በአሁኑ ወቅት ያለው የውጭ ምንዛሪ መጠን የሀገሪቱን ኢኮኖሚ ለማንቀሳቀስ ና የግሉን ዘርፍ የውጭ ምንዛሪ ፍላጎት ለማስተናገድ የሚቻልበት ሁኔታ ላይ እንዳልሆነ ተጠቁሟል እስካሁን ድረስ ጥቅም ልየዋለ የነበረው የውጭ ምንዛሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገሮች ጋር ተነጋግረው ማምጣት የቻሉት የሁለት ነጥብ ቢሊዮን ዶላር መሆኑን ገልጸዋል በጠቅላይ ሚኒስትሩ ጥረት እንደተገኘው የውጭ ምንዛሪ ተመሳሳይ ጥረት ተደርጎ በቀጣዮቹ ወራት ተመሳሳይ ሀብት ካልተገኘ ኢኮኖሚውን ለማንቀሳቀስ እንደማይቻል ገልጸዋል